ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እንመኝላችኋለን። ወዳችሁና ፈቅዳችሁ ስለምትታደሙን እጅግ አድርገን እናመሰግናለን። ንሆ ሰዓቱ ደርሶ ዛሬም ይሄው በድጋሚ ተገናኝተናል። ወሳኝ ሆኖ ተኩስና ወቅታዊ መረጃዎችን ይዘን ቀርበናል። ከአርስተ ዜናዎቹ ስንጀምር ከወደ ሰቆጣ ይወስደናል። ሰቆጣ በጀግኖቿ ዛሬ ነሐሴ 27 ነጻ ወጣለች። የድሉ ሁኔታ ምን ይመስላል የሚለውን እንዳስሳለን። በጣም መሰማት ያለበት መረጃ ነው። እንድታዳምጡን ጋብዛለን። በማስከተል ወደ ባህር ዳር ዩኒቨርሲቲ ወስዳችኋለሁ። አንድ የባህር ዳር ዩኒቨርሲቲ ፕሮፌሰር ስራቸውና ቤተሰቦቻቸውን ጥለው በማይጸብሪ ግንባር እየተዋጉ ይገኛሉ። ከግንባር ሆነው አንድ ወሳኝ የሆነ መልእክት ለመላው ኢትዮጵያውያን አስተላልፈዋል። እሱን እናግራችኋለን። መሰማት ያለበት መረጃ ነው። በማስከተል እንግዲህ ዛሬ የደቡብ እዝ ቀዳማዊ ወታደራዊ ፍርድ ቤት ለህወሓት ሲሰልሉ መረጃ ሲያቀብሉ እጅ ከፍንጅ በማስረጃ ይዣቸዋለሁ ያላቸውን ወታደሮች የሰራዊቱ አባላቶችን ዛሬ እንግዲህ ፍርድ ቤት አቁሞ ከሷቸው ፈርዶባቸዋል። የፍርድ ሁኔታ ምን ይመስላል? ስንት ዓመት ፈረደባቸው? እነማን ናቸው? ሙሉ ዝርዝሩን ከነፍርዱ ይዘናል። እሱንም እነግራችኋለሁ። የመጨረሻው መረጃችን የሚሆነው እንግዲህ ከወደ ሱዳን ያገኘነው መረጃ ነው። አንዲት ታዋቂ የሱዳን ጋዜጠኛ ኢትዮጵያን ደግፋ አንድ አነጋጋሪ ጽሑፍ ጽፋለች። ሱለይማን አብደላ ወደ አማርኛ መልሶልናል። እሱን የምናቀርብ ይሆናል። እስከ ፍጻሜው ድረስ አብራችሁን ሁኑ። ለምትሰጡን አስተያየት እጅግ አድርገን እናመሰግናለን። ሼር፣ ሰብስክራይብ፣ ላይክ በማድረግ የአዲስ አበባ ቤተሰብ ይሁኑ። ያተርፋሉ እንጂ አይከስሩም። አሁን ቀጥታ ወደ ዝርዝሩ ወስዳችኋለሁ። ሪበል ሰቆጣ፣ ሪበል ኮረም፣ አርባ ርብ ይሸበራል ኢየሩሳሌም ተብሎ እንደተዘፈነው ዛሬ በዕለተ አርብ ጀግናው የአማራ ልዩ ኃይልና የዋግ ሚሊሻ እንደዚሁም ወጣቶች ሰሞኑን ባደረጉት ዘመቻ ዛሬ ረፋድ 3 ሰዓት አካባቢ ሰቆጣ ከተማና አካባቢውን ከአሸባሪው ትነግ አስለቅቀዋል። በዘመቻው የወገን ጦር ወራሪውን የትነግ ኃይል አይቀጡ ቅጣት ቀጥቶታል። በአሁኑ ጊዜም የማጽዳትና የአሰሳ ስራ እየተሰራ መሆኑን ታውቋል። የሰቆጣ ከተማ ነዋሪ ለልዩ ኃይሉና ሚሊሻው ደማቅ አቀባበል አድርገዋል። የአማራ ቴሌቪዥን ያነጋገራቸው ወጣቶች የዋግ ሚሊሻና ወጣቶች ዘመቻው እንዲሳካ ያደረጉት ተጋድሎ ለድል ማብቃቱን እንዳስደስታቸው ተናግረዋል። ድሉ የመላው ሀገሪቱ እስከሚሆን ድረስ ትግላቸውን አጠናክረው እንደሚቀጥሉም አስታውቀዋል። ለሰቆጣ ወጣቶችና ለመላው የዋግ ጀግኖች ለከፈላችሁት መስዋዕትነት ታላቅ የክብር ምስጋናዬን አቀርባለሁ ሲሉ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ተናገሩ። የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር በትዊተር ማህበራዊ ትስስር ገጻቸው ባስተላለፉት መልእክት ሽብርተኛው የትነግ ወራሪ ቡድን በግንባር እየተፋለሙና ጀብድ እየፈጸሙ ላሉ የጸጥታ አካላት ለሰቆጣ ወጣቶችና ለመላው የዋግ ጀግኖች ምስጋናን አቅርበዋል። ዛሬ ጀግናው የአማራ ክልል ኃይል ለቀናት በአሸባሪው ትነግ ወራሪ ቡድን ተይዞ የነበረውን የሰቆጣ ከተማ ተቆጣጥሮታል። ለሰቆጣ ወጣቶችና ለመላው የዋግ ጀግኖች ለከፈላችሁት መስዋዕትነት ታላቅ የክብር ምስጋናዬን አቀርባለሁ። ትነግ ይደመሰሳል፣ እናሸንፋለን ብለዋል። የህልውና ዘመቻ ጥሪውን ተቀብለው በግንባር የሚገኙት ረዳት ፕሮፌሰር ጌትነት አልማው እኛ ኢትዮጵያውያን እያለን አሸባሪ ህወሓት እንጂ ኢትዮጵያ አትፈርስም ሲሉ ተናገሩ። የባህር ዳር ዩኒቨርሲቲ መምህሩ ረዳት ፕሮፌሰር ጌትነት አልማው አሸባሪው ህወሓትን ለመደምሰስ የቀረበውን የክተት ጥሪ ተቀብለው በማይጸብሪ ግንባር ተሰልፈዋል። ለአገር ሉዓላዊነት መከበር ኢትዮጵያዊ ሁሉ መታገል አለበት የሚሉት ረዳት ፕሮፌሰሩ በግንባር እየተፋለምኩ ያለሁት የአገሬን ሉዓላዊነት ለማስከበር ነው ሲሉ ለኢትዮጵያ ዜና አገልግሎት ገልጸዋል። በተሰለፉበት ግንባር የመከላከያ ሰራዊቱ፣ የጸጥታ ኃይሎችና የአካባቢው ህዝብ በጠላት ላይ ድል እየተቀናጁ እንደሆነ ተናግረዋል። መላው ህዝብ በድል አድራጊነት መንፈስ ለአገሩ ሉዓላዊነትና አንድነት በመዋደቅ ለግለሰቦች ስልጣን ሲል ኢትዮጵያን ለማፍረስ የተነሳውን አሸባሪ ቡድን በያለበት መታገል እንዳለበት አመልክተዋል።
ረዳት ፕሮፌሰር ጌትነት አክለውም እኛ ኢትዮጵያን ይያለን አሸባሪው ቡድን ይፈርሳል እንጂ ኢትዮጵያ አትፈርስም ይህም በተግባር እየታየ ነው ብለዋል። አሸባሪው ህዋት ትምርት ቤቶችን የጤና ተቋማትን ቤተ እምነቶችንና የህዝብ መገልገያ መሰረተ ልማቶችን እያወደመ እየዘረፈ የሚገኙ አሸባሪ ቡድን የሚነዛውን የሐሰት ወሬ መከተል እንደማያስፈልግ አስገንዝበዋል። የኢትዮጵያ ህዝብ ድል ያደረገ እንደሆነ መታወቅ አለበት ያሉት ረዳት ፕሮፌሰሩ ሁሉም ዜጋ ባለው አቅም በግንባር በመገኘትና ደጀን በመሆን ለአገሩ ነጻነት የበኩሉን አስተዋጽኦ እንዲያደርግም መልእክት አስተላልፈዋል። ቡድኑ ምንም የማያውቁ ህጻናትን ለጦርነት ያሰለፈ ለሞት እየደረጋቸው እንደሆነም አክለዋል። የደቡብ እዝ ቀዳማዊ ወታደራዊ ፍርድ ቤት ዛሬ በነበረው ችሎት ግራና ቀኙን ማስረጃ መርምሮ የፍርድ ውሳኔ እየሰጠ ይገኛል። ለአሸባሪው ህዋት ቡድን ሲሰሩ በነበሩ 48 የሰራዊቱ አባላት መካከል 16ቱ በችሎት ቀርበው ፍርድ ቤቱ የመጨረሻ ውሳኔ አስተላልፏል። የፍርድ ውሳኔ የተላለፈባቸው ስም ዝርዝር መጋቢ 50 ለቃ አብርሃም ገባቦ የ2 አመት ከ9 ወር እስር፣ 50 ለቃ ጊዳይ ገብረ ዮሐንስ የ18 አመት፣ ሻለቃ ባሻሹ መዬ ወልደ ብርሃን የ17 አመት፣ ሌተናል ኮሎኔል ገብረ ኪዳን ወልደ ማርያም የ18 አመት፣ ሻምበል ሀብቱ አበራ የ17 አመት፣ ኮሎኔል ወንድም ገብረ ዋህድ የ18 አመት ከ3 ወር፣ 100 አለቃ ካሱ ብርሃነ የ18 አመት፣ 100 አለቃ ሹመንዲ ትርፌ የ18 አመት ከ8 ወር፣ ኮሎኔል ገብረ ሳሙኤል ወላይ የ14 አመት ከ2 ወር፣ ምክትል 100 አለቃ አደም ያደታ የ6 አመት፣ 50 አለቃ ኪኒሶ መኮንን 5 አመት፣ 100 አለቃ ለአከ ክንፈ የ13 አመት ከ1 ወር፣ ሌተናል ኮሎኔል ብርሃነ ወላይ የ10 አመት፣ ሌተናል ኮሎኔል ወልዳይ ብርሃነ 5 አመት ከ5 ወር፣ ኮሎኔል ሀዱሽ ገብረመድን 13 አመት ከ2 ወር፣ ሻምበል ብርሃነ ገብረወልድ 17 አመት የተወሰነባቸው ሲሆን ከ2 አመት ከ9 ወር እስከ 18 አመት ከ8 ወር በሚደርስ ጽኑ እስራት እንዲቀጡ ወስኗል። ሻለቃ ጻይ ምንዳ በሰጡት ቃለ ምልልስ ሲናገሩ በቀጥታም ሆነ በተዘዋዋሪ አሸባሪው የህዋት ጁንታን በመደገፍ በግንባር ሆኖ ከሚዋጋው በላይ በውስጣችን ተሸሽገው የተለያዩ ወንጀሎች ሲፈጽሙ እንደነበረ ተናግረዋል። በመጨረሻም ማስረጃ ለማሰባሰብ ከ4 ወር በላይ እንደፈጀ አስረድተዋል። ግብጽ ለማንም አትጨነቅ፣ ጉርብትናን ማታውቅ፣ አረባዊነት የሌለባት አፍሪካዊነትን ምትጸየፍ፣ ነገር ግን በስማችን የምትነግድ፣ በሰው ልጅ ውስጥ አዘኔታዊ ጽንሰ ሐሳብ ያልሰራባት፣ በገንዘብና በስልጣን ፍቅር የተገነባች፣ ግጭትን የምታቀጣጥል፣ የሌሎች ሰላም መሆን የማያስደስታት ሀገር ናት። ዓለም ላይ ግጭቶችን በማቀጣጠል፣ ጎረቤቶችን በማስወረር፣ በጎረቤቷ ላይ ክህደትን በመፈጸም፣ የሌሎችን መጥፋት መገዳደል የሚያስደስታት ሀገር ግብጽ ናት። ግብጽ አቅም አንሷት እንጂ በሁሉም ሀገር ላይ ገብታ የእርስ በርስ ጦርነት ከማቀጣጠል ወደ ኋላ አትልም። ግብጽ ከአባይ ውሃ ላይ ትልቁን ድርሻ ለማግኘት ስትል በኢትዮጵያ ውስጥ እጇን አስረዝማ በማስገባት በውክልና ጦርነት እሳት እያነደደች ነው። አሜሪካ እንደ ጭቃ አብኩታ የሰራቻቸው የሱዳንና የግብጽ ባለስልጣናት ኢትዮጵያን በአሜሪካ ማዕቀብ እጅ አስጠምዝዘው የአሜሪካ ተወካይ የሆነውን ትንሹ ቡድን ወያኔን ወደ ስልጣን እንዲመጣ ያቀማቸውን እያደረጉ ነው። ጉዳዩ ግን እነሱ እንዳሰቡት ሳይሆን ኢትዮጵያውያን እንደሚያውቁት ሆነው ይህ ቡድን መልሶ የመኖር እድሉን እያጣ ነው። በኢትዮ ሱዳን ድንበር አካባቢ በስደተኞች ስም የተጠለለው ወጣት የሚኖርበት አገሩን ለማፍረስ ደፋ ቀና ያለ ነው። ይህ በስደተኞች ስም ሱዳን የሚሰለጥን ቡድን ወደፊት የሱዳንን ህዝብ ከኢትዮጵያ ህዝብ ጋር ቆርሾ ከማስገባት ውጪ ለሱዳን ጥቅም የለውም። የግብጽን ዓላማ ለማሳካት ሱዳንን መጠቀም የሚያደርጉ እጃቸውን በደም ያጠቡ ጀነራሎች ከወዲሁ አንድ ካልተባሉ ኢትዮጵያ በሱዳን ጥርስ መንገሷ አይቀርም። ይህንን ያለችው ሱዳናዊት ጋዜጠኛ ሱሂር አብዱራህማን ናት። ወደ አማርኛ የመለሰልን ሱሌማን አብደላ ነው። ሱሌማንን እጅግ አድርገን እናመሰግናለን። ፕሬዚዳንት ሳህለወርቅ ዘውዴ በ32ኛው የቶኪዮ ኦሎምፒክ ከፍተኛ ድል ላስመዘገቡ አትሌቶች ሽልማት ሰጡ። ነሐሴ 27 ምሽት በተካሄደው የሽልማት ስነ ስርዓት
በአስር ሺህ ሜትር የሩጫ ውድድር የወርቅ ሜዳሊያ ያስገኘው አትሌት ኮማንደር ሰለሞን ባረጋ 3 ሚሊዮን ብር ዋጋ ያለው መኪናና 40 ግራም ወርቅ ተሸልሟል። የብርና ሂናስ ሜዳሊያ ያመጡት አትሌቶችም በቀደም ተከተል 1.5 እና 1 ሚሊዮን ብር ተሸልሟል። አሰልጣኞቻቸውም የሽልማቱ ተቋዳሽ ሆነዋል። ፕሬዚዳንት ሳለወርቅ ዘውዴ ሽልማት ከሰጡ በኋላ ባደረጉት ንግግር በቶኪዮ ኦሎምፒክ የተከሰቱ ችግሮች የኢትዮጵያን ኦሎምፒክ ታሪክ ለመቀየር ትልቅ መንደርደሪያ ይሆናሉ ብለዋል። ለቀጣዩ የፓሪስ ኦሎምፒክም ከቶኪዮ ኦሎምፒክ ተምረን ጠንካራ የኦሎምፒክ ቡድን ማዘጋጀት አለብን ሲሉ ተናግረዋል።